ሰላም ይብዛላችሁ የተወደዳችሁ የአውደት አዲስ ቤተሰቦች እንዴት ናችሁ? ሰላም ነው። ተክሌ ብራንም ስቀልኝ ዛሬ ደግሞ ይዤላችሁ የቀረብኩት አርፔጂዮ ነው። ከዚህ በፊት አርፔጂዮን በተለያየ መንገድ እየሰራው አሳይቻችኋለሁ። በተለያየ ሪትሞች በዋልስ ሰርቻችሁ አሳይቻችኋለሁ። በቀኝ በግራ እጅ የምትሰሩትን አሳይቻችኋለሁ። ደግሞ በተለያየ የሙዚቃ ስታይሎች ከዚህ በኋላ መስራታችንን እንቀጥላለን። ዛሬ አንድ አሁን ቀደም ሲል የሰማችሁትን አርፔጂዮ ይዤላችሁ መጥቻለሁ። ምን አይነት ኮርድ ፕሮግሬሽን ተጠቅሜ ይሄን እንደሰራሁትና አጠቃላይ አሰራሩን አሁን አሳያችኋለሁ። እንግዲህ ለዚህ ቻናል አዲስ የሆናችሁ ሰብስክራይብ አድርጉ። የዩቲዩብ ቤተሰቦች እናንተ ቪዲዮዎችን ለሌሎች ሰዎች ሼር አድርጉ። ከዚህ በፊት እንግዲህ በቅርብ ቀን ያቀረብኩት ያለ የአንድ ማስታወቂያ አለ። የውድድር ማስታወቂያ ነው። በዛ ላይ ብዙ ሰዎች እየተመዘገቡ ነው። ስፔሻሊ የሙዚቃ መሳሪያ የሚማሩ እየተመዘገቡ ነው። ቮካሊስቶችም ደግሞ ተመዝገባችሁ አሸናፊ ከሆናችሁ መዝሙር ይሰራላችኋል። የመዝሙር ውድድር ነው። ስለዚህ በዛ ላይ መሳተፍ የምትፈልጉ ሰዎች በተቀመጠው የስልክ አድራሻ መደወልና መሳተፍ ትችላላችሁ። ሌላው በቴሌግራም ግሩፕ ውስጥ በመግባት ደግሞ የሁሉንም አይነት የትምህርት አይነት ቅንብር፣ ኪቦርድ፣ ጊታር፣ የቮካል ትምህርቶችን ማግኘት ትችላላችሁ። ስለዚህ ተመዝገቡ። ኦንላይን ከማስተምረው ወይም በቲቪ ወር ወይም ደግሞ በዙም ከማስተምረው ተጨማሪ በጣም ጠቃሚ የሆነ የማስተማሪያ መንገድ ስለሆነ በዛ መንገድ መማር ትችላላችሁ። አሁን ዛሬ ቀጥታ ወደ ማሳያችሁ ትምህርት እንለፍ። እሺ የዩቲዩብ ቤተሰቦች፣ አሁንም ማሳያችሁ አራት ኮርዶችን ነው። ይሄ ኮርድ ፕሮግሬሽኑ ለምሳሌ ላሳያችሁ። መጀመሪያ ኤ ሜጀር፣ ሲ ሻርፕ ማይነር፣ ዲ ሜጀር፣ ጂ ሻርፕ ሜጀር። እነዚህ አራት ኮርዶች ነው የምንጠቀመው። በመሀል ግን ለምሳሌ ያክል ሲ ሻርፕ ማይነር ሲይዝ ሲ ሻርፕን ሰከንድ ኢንቨርዥን ነው ያስኩት። አያያዜ ሲ ሻርፕ በግራ በኩል በዳር በኩል ነበር የምትሆነው፣ አሁን መሀል ላይ ነው ያለችው። ስለዚህ ሰከንድ ኢንቨርዥን ነው ያስኩት። ኤ ሩት ኮርዱ ነው፣ ሩት ፖዚሽኑ ነው። ከዛ ዲ ሲይዝ በግራ እጄ ግን ሌላ ነው የሚይዘው፣ ኤፍ ሻርፕ ነው የሚይዘው። እዚህ ጋር እንደምትመለከቱት ሰርዱ የዲ ኤፍ ሻርፕ ነው። ስለዚህ ሶስተኛውን ድምፅ ኤፍ ሻርፕ እንዳያስቆት ማለት ነው። ስለዚህ መጨረሻ ላይ ጂ ሻርፕ ሜጀር ነው የሚይዘው። ስለዚህ እነዚህን እንዴት እንደሚሰሩ ላሳያችሁ። ሁሉም የሚሰሩት ከጫፍ ማለት በቀኝ በኩል ካለው የመጨረሻ ድምፅ ነው የምንነሳው። ለምሳሌ ያክል ሲ ሻርፕን ሲይዝ ኦክታቭ ነው በግራ እጄ የሚይዘው፣ ኦክታቭ ነው ሁለቱን ይዛን ነው። በቀኝ እጄ ሲ ሻርፕ ኢንቨርዥን ቱ ሁለተኛውን ኢንቨርዥን ነው። ሲ ሻርፕ ከዛ በፊት ኢ አለ፣ ሲ ሻርፕ አለ፣ ጂ ሻርፕ አለ። ስለዚህ ከዚህ ጋር አንድ ላይ አንድ አራቴ ስንል አንድ ባር ሞላን ማለት ነው። በባር ማድረግ እንችላለን። ከዛ ደግሞ ወደ ኤ ስንሄድ ኤ ኖርማል ወይም ደግሞ የሩት ፖዚሽኑ ነው የተጠቀምኩት። ከዛ ሶስተኛው ዲ ሜጀር ነው። ዲ ሜጀርን ሲይዝ አሁንም ሰከንድ ኢንቨርዥን ነው፣ ዲ በማጣት ያለችው። ስለዚህ በጫፍ በኩል የማገኛት ኤፍ ሻርፕ ነች፣ የዲ ሰርድ ሶስተኛዋ ድምፅ ነች። ስለዚህ ኤፍ ሻርፕ በግራ እጄ ዜጋ ቦታ ይዛለው፣ በቀኝ እጄ ደግሞ ኤፍ ሻርፕ ዲ ኤ። ከዛ የመጨረሻው የሚሆነው ጂ ሻርፕ ነው። ጂ ሻርፕ ደግሞ ኖርማል ሩት ፖዚሽን ነው። እንግዲህ አራት ኮርድ ነው ያሳየኋችሁ። ይህ የጂ ሻርፕ ነው ሩት ፖዚሽኑ ነው ያስኩት። እዚህ ጋር ኦክታቭ በግራ እጄ ኦክታቭ ነው የምሰራው፣ ቤዙ ማለት ነው። ይህ ኮርድ ደግሞ ልክ የተለመደው የጂ ሻርፕ ሩት ፖዚሽን ሆኖ ሜጀር ኮርድ ነው የሚሆነው።
سلازي النزيه عرات كوردوج بمتكا اهون يا سايواچون مسرات تشلالاچو انغدي يتتعوت كل اسايجاچو عرات تزي كذا هون عرات تزي كذا كذا ولا سي شارب نطالع سلازي ايهنن اچوت በፈጣንም ማድረግ ትችላላችሁ ስሎ አርጋችሁ መጫወት ትችላላችሁ በጣም የሚያምረው አጫውቱም በፈለጋችሁት የሙዚቃ ስታይል መሆን ይችላል በጣም ፈጣን ሆነ መስራት ይችላል ለዚህ መስራት ትችላላችሁ ክስ አርጋችሁ ደግሞ ሁለት ማለት ትችላላችሁ ማለት ነው እንደዚህ በየሁለቱ ማለት ነው ይሄንንም መጠቀም ትችላላችሁ እንግዲህ የነገርኳችሁ አራት ኮርዶች ናቸው አራት መሰረታዊ ኮርዶች ናቸው እንግዲህ አርፔጂዮ ስንሰራ እነዚህ በኮርድ ውስጥ ያሉ ድምጾችን ነው የምንጠቀመው እነዚህ በኮርድ ውስጥ ያሉ ድምጾችን ቀደም ሲል እንደሳየዋችሁ በሩት ፖዚሽን ብቻ ከምንሰራው በኢንቨርዥኖች ስንሰራ አሪፍ ነው የሚሆነው ምክንያቱም ተመልከቱት እዚው ጋር ያለቀ ሁሉም ነገር እዚው ጋር ያለቀ ኤውና ዲ ዚጋ ሲ ሻርፕ ዚጋ ላይ ያለው ጂ ሻርፕ ዚጋ ላይ ያለው ስለዚህ ለምሳሌ በእያንዳንዱ ግን ቢሄድ ኤ ሲጋ ነው ዲ ስመጣ ሲጋ ነው የሚመጣው ራቅ ይላል ስለዚህ የምንሰማው ድምጽ ትንሽ ቀጠን ያለ አንድ ቦታ ላይ ግን አንድ አካባቢ አንድ ኦክታቭ ላይ ለመስራት እንድትችሉ ኢንቨርሽኖችን መጠቀሙ የተሻለ ነው የሚሆነው ስለዚህ ፈርስት ሩት ፖዚሽኑን መጠቀም ትችላላችሁ ፈርስት ኢንቨርዥን ሰከንድ ኢንቨርዥንን መጠቀም ትችላላችሁ ስለዚህ አሁን ያሳየዋችሁን በተለያዩ የሙዚቃ አይነቶች ውስጥ በሚሰሩት ሙዚቃ ውስጥ አስገብታችሁ መጠቀም ትችላላችሁ እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል በሌላ ጊዜ ደግሞ ሌሎችን የአርፔጂዮ አጠቃቀሞችን ይዤላችሁ ቀርባለሁ እስካሁን ድረስ ለተከታተላችሁኝ አመሰግናለሁ ሰላማችሁ ይብዛ ቻው